እንኳን ደስ አለን። በአዲስ አመት በቃላችን መሰረት የቤት ባለቤት ልናደርጎ መሀል ሀገር ሸገር አዲስ አበባ ያውም በደመቀው አትላስ ላይ ተከሰትን። ጊፍት ሪል ስቴት 20% ቅድመ ክፍያ በመክፈል የረዥም ጊዜ ቤት እቅዶን ከኛ ጋር እውን ያድርጉ። በደመቀው አትላስ በሚገነባው ዘመናዊ ሚክስድ ዩዝ አፓርትመንት ከሱቆችም በተጨማሪ ከባለ 1 እስከ ባለ 3 መኝታ፣ ባለ 86፣ ባለ 132 እና ባለ 206 ካሬ ቤቶችን በፍጥነት እየሸጥን ነው። ያለን ቦታ ውስን በመሆኑ እርሶም ይፍጠኑ። በ0913 186812 ወይም በ0912 34 2322 ላይ ሃሎ ይበሉን። ኑ ማህበረሰብን አብረን እንገንባ። ጊፍት ሪል ስቴት የጥራት መልክ። ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀረብኩ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን ከደቂቃዎች በፊት ባወጣው መልእክት እንደገለጸው ተከበናል በማለት ገልጿል። ከፍተኛ ምትም በጦር ግንባር እየደረሰብን ነው ብሏል። የህወሓቱ ቡድን ቃል አቀባይ ጌታቸው ረዳ ትናንትና ድል እያደረግን ነው በማለት የገለጸ ሲሆን ያ የትዊተር መልእክቱ 24 ሰዓት እንኳን ሳይሞላው አሁን ተከበናል፣ ከፍተኛ ጥቃት በተለያዩ ግንባሮች እየደረሰብን ነው በማለት መልእክቱን አስተላልፏል። ዝርዝሩን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች እንዲሁ ከፍርድ ቤት አሳዛኝ መረጃ ተሰምቷል። አንዲት የአምስት ዓመት ታዳጊ ተደፍራለች። በደፋሪው ላይም ፍርድ ቤት ፍርድ አስተላልፏል። ምን ተፈረደ? ጉዳይ ውስጥ እንዴት ነው የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች እንዲሁ አሜሪካ በአስቸኳይ ወደ ድርድር ኑ ስትል በዛሬው ዕለት መግለጫ ወጣች ሲሆን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ መነጋገራቸውም በዛሬው የአሜሪካ ውጭ ጉዳይ ቢሮ መግለጫ ተጠቅሷል። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ። አብረን እንከታተለው። በቅድሚያም ከፍርድ ቤት በተሰማው አሳዛኝ መረጃ እንጀምራለን። የአምስት ዓመቷን ህፃን የደፈረው ወልደ ሚካኤል አሚጋ የተባለ ግለሰብ በቁጥጥር ስር መዋሉና በፍርድ ቤትም ቅጣት እንደተጣለበት ተሰማ። ወልደ ሚካኤል አሚጋ የተባለው ይህ ግለሰብ የአምስት ዓመቷን ህፃን በመድፈር ነው በቁጥጥር ስር ውሎ ፍርድ ቤት የቀረበው። የአቃቢ ህግ የክስ መዝገብ እንደሚያስረዳው ተከሳሹም በግምት ከምሽቱ 12 ሰዓት ከ30 እስከ 3 ሰዓት ባለው ሰዓት በመዲናችን አዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው ደብረ አባይ ኢንዱስትሪ መንደር ተብሎ ከሚጠራው አካባቢ እድሜዋ ገና የአምስት ዓመት ህፃን የሆናትን የግል ተበዳይን እጇን ይዟት ወደ ታጠረ ባዶ ቦታ በመውሰድ መሬት ላይ በጀርባዋ አስተኝቶ ድርጊቱን ፈጽሟል። ይህንንም ተከትሎ በፍትህ ሚኒስቴር ጠቅላይ አቃቢ ህግ ዘርፍ የኮልፌ ቀራኒዮ ምድብ አቃቢ ህግ በፈጸመው በህፃናትና ሴቶች ላይ የሚፈጸም የግብረ ስጋ የድፍረት በደል ወንጀል ክስ መስርቶበታል። በፌዴራሉ የመጀመሪያ ደረጃ ፍርድ ቤት የኮልፌ ቀራኒዮ ምድብ ሴቶችና ህፃናት የወንጀል ችሎት የቀረበው ተከሳሽ ወልደ ሚካኤል አሚጋ የተከሰሰበት ክስ በችሎት ተነቦለት የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክሯል። አቃቢ ህግም 4 የሰው ምስክሮችን አቅርቦ በማሰማት ተከሳሹ ድርጊቱን ስለመፈጸሙ በበቂ ሁኔታ ተረድቷል። በአቃቢ ህግም በቀረበበት ክስና ማስረጃ መሰረትም የጥፋተኝነት ፍርድ ተላልፎበታል። ፍርድ ቤቱም ተከሳሽ ወልደ ሚካኤል አሚጋም በ14 ዓመት ጽኑ እስራት እንዲቀጣ እንደወሰነበት ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። በሌላ ዜና በሰሜን ኢትዮጵያ የተቀሰቀሰው ጦርነት አሁንም በመካሄድ ላይ ነው። በተለያዩ ግንባሮች ከፍተኛ ውጊያ በዛሬው ዕለት ሲካሄድ የዋለ ሲሆን በትናንትናው ዕለት የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ በትዊተር ገጹ እያሸነፍን ነው፣ የአብይ ሰራዊት ብዙ አካባቢዎችን ለመቆጣጠር አልቻለም፣ በጣም በርካታ የሆነ ምት ነው ከኛ የደረሰበት በማለት ከፍተኛ የሆነ ድል እየተቀዳጁ እንደሆነ በትናንትናው ዕለት ገልጾ ነበር። ይሁን እንጂ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ
ትናንትና ድል አድርገናል ሲል የለጠፈው የትዊተር መልእክት 24 ሰዓት እንኳን ሳይሞላው በአሁኑ ሰዓት በስድስት ግንባሮች ከፍተኛ የሆነ ጦርነት ተከፍቶብናል ሲል በዛሬው ዕለት በትዊተር ገጹ ከሰዓታት በፊት አስታውቋል። ጌታቸው ረዳ በትዊተር ገጹ ስድስት ግንባሮች በኤርትራ ሰራዊት ጦርነት ተከፈተብኝ ያለ ሲሆን የኤርትራ ጦርም ከተከዜ እስከ ኢሮብ ባሉት በማይኩህሊ፣ ዝባን ገደና፣ አዲ አዋላ፣ ራማ፣ ጾረናና ዛላምበሳ በተባሉ አካባቢዎችም የኤርትራ ጦር በሙሉ ኃይል ጥቃት ሰንዝሮብናል ሲል አመልክቷል። የህወሓት ቡድን ከአመት ከ11 ወር በፊት የከፈተውን ጦርነት በተለይም ወደ ኤርትራ ሚሳኤል በመተኮስ እንዲሁም ወደ አማራና አፋር ክልሎችም ጦርነቱን ካስፋፋ በኋላ በርካታ ሰብአዊና ቁሳዊ ኪሳራ መድረሱ ይታወቃል። ይህንን ተከትሎ የሰላም ጥረቶች እየተደረጉ የነበረ ቢሆንም ነገር ግን ዳግም ለሶስተኛ ጊዜ የሰላም ጥረቱን አልፈልግም ያለው የህወሓት ቡድን ዳግም ለሶስተኛ ጊዜ ጦርነቱን መቀስቀሱ ይታወቃል። ይህንን ተከትሎ በፌዴራል መንግስቱ ሰራዊት እየተወሰደበት ባለው ማጥቃት በርካታ አካባቢዎችን መሸሻው ተንቤን ጫካን ጨምሮ በኢትዮጵያ ኃይሎች ቁጥጥር ስር መግባቱና የኢትዮጵያ ኃይሎችም ድምጽ በማጥፋት ያለምንም ንግግርና መግለጫ የትግራይ ክልል በርካታ አካባቢዎችን በቁጥጥራቸው ስር ማድረጋቸውን ተከትሎ የህወሓት ቡድን እርስ በርሱ የሚማታ መግለጫ እስከ መድረሱ ይታወቃል። በተያያዘ ዜና የፌዴራል መንግስትና የህወሓት ቡድን ተጨባጭ እርምጃ በመውሰድ ወደ ድርድር እንዲገቡ አሜሪካ በዛሬው ዕለት ጠይቃለች። የፌዴራል መንግስቱና የህወሓት ኃይሎች ውጊያውን አቁመው ተጨባጭ እርምጃ እየወሰዱ ወደ ድርድር እንዲመጡ ነው የአሜሪካ ውጭ ጉዳይ ሚኒስትር በዛሬው ዕለት ባወጣው መግለጫ የጠየቀው። የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ዙሪያ በዛሬው ዕለት መግለጫ ሰጥተዋል። በመግለጫቸውም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ዳግም የተቀሰቀሰውን ሶስተኛው ዙር ጦርነት በአፋጣኝ ማቆም በሚቻልበት ዙሪያ ከኢትዮጵያ መንግስት እንዲሁም ከህወሓትና ከአፍሪካ ህብረት አመራሮች ጋር ለመምከር ነሐሴ 30 ቀን 2014 ዓ.ም አዲስ አበባ መግባታቸውን አስታውቀዋል። እስከ መስከረም 6 2015 ዓ.ም ድረስ በአዲስ አበባ በነበራቸው ቆይታም ጦርነት እንዲቆምና ወደ ድርድር እንዲገባ ለማስቻል ከተለያዩ አካላት ጋር መምከራቸውን የገለጹ ሲሆን ይህንንም የዲፕሎማሲ ስራ በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይም እንደሚቀጥሉት ገልጸዋል። አምባሳደር ማይክ ሀመር በአዲስ አበባ ቆይታቸው ከአሜሪካ ኤምባሲ ጉዳይ ፈጻሚ ትሬሲ አን ጃኮብሰን እንዲሁም ከጠቅላይ ሚኒስትር ዶክተር አብይ አህመድና ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተገናኝተው መወያየታቸው ተመልክቷል። በውይይታቸውም የአሜሪካው አምባሳደር ኤርትራ በግጭቱ ተመልሳ ገብታለች በማለት የከሰሱ ሲሆን አሜሪካ በዚህ ዙሪያ ስጋት አላት ብለዋል። በአፋጣኝ ግጭቱ ቆሞ ችግሮች በአፍሪካ ህብረት ጥላ ስር በሚካሄደው ድርድር በጠረጴዛ ዙሪያ መፈታት ይችላሉም ብለዋል። ልዩ መልእክተኛው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ባሳንጆ ጋር አሜሪካ በአፍሪካ ህብረት ጥላ ስር የሚካሄደውን ድርድር መደገፍ የምትችልበት ጉዳዮች ላይ መክረዋል የተባለ ሲሆን እንዲሁም ከተባበሩት መንግስታት ድርጅትና ከአውሮፓ ህብረት ተወካዮች ጋር እንደሚወያዩም ተገልጿል። በተጨማሪም ልዩ መልእክተኛው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ ከኢትዮጵያ ፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ እንዲሁም ከጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መወያየታቸውም ነው የተገለጸው። አሜሪካ የኢትዮጵያ መንግስት በድርድር ለመሳተፍ ያለውን ዝግጁነት በድጋሚ መግለጹን እንዲሁም የህወሓት የሽብር ቡድን በአፍሪካ ህብረት ስር የሚካሄደውን ድርድር በመቀበል ያወጣውን መግለጫ በአዎንታ እንደሚቀበል የአሜሪካ መንግስት ገልጿል። በዚህም መሰረት ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ባወጣው በዛሬው መግለጫው ጠይቋል። ወደ ዓለም አቀፍ ዜናዎች ስናቀና የአሜሪካ ዶላር ዘንድሮ ከሁሉም አቅጣጫ እየተገፋ ይገኛል። በዶላር ሲገበያዩ የከረሙት ህንድና ሳውዲ አረቢያ አሁን ላይ በሩቢና ሪያል በገዛ ገንዘባችን መገበያየት እንችላለን፣ ከእንግዲህ ዶላርን አንጠቀምም ሲሉ በጋራ ገለጹ።
የህንድ መገበያያ ገንዘብ ሪቢ ሲሰኝ የሳውዲ አረቢያ መገበያያ ገንዘብ ደግሞ ሪያል ይባላል። ህንድ ባሳለፍነው ማክሰኞ እንዳስተዋወቀችው የሩቢ ሪያል ንግድ ተቋማዊ ለማድረግ ከሳውዲ አረቢያ ጋር መምከሯንና መስማማቷን ይፋ አድርጋለች። ሁለቱ ሀገራት በህንድ የነዳጅ ማጣሪያ ማቋቋምና የፔትሮሊየም ማከማቻን መስራት እንዲሁም በሌሎችንም የንግድና የጋራ ፕሮጀክቶችንም እንደሚተባበሩ ገልጸው ለዚህ ሁሉ ትብብራቸው ከእንግዲህ ዶላርን እንደማይጠቀሙ እንዲሁም የራሳቸውን የመገበያያ ገንዘብ እንደሚጠቀሙ ገልጸዋል። ከእስያም በኢኮኖሚ ግዝፈቷ ሶስተኛ የሆነችው ህንድ ዓለም አቀፍ የንግድ ልውውጦችን በህንድ ሩፒ ለማድረግ እየተንቀሳቀሰች ይገኛል። ኢኮኖሚዋም ወደ ውጭም በመነገድ ወይም ኤክስፖርት በማድረግ ላይ ትኩረት እንደምታደርግ የገለጸች ሲሆን በፈረንጆቹ ሚያዝያ እስከ ሐምሌ ድረስ ህንድ ከሳውዲ አረቢያ ያስገባችው በ93% ሲያድግ ኤክስፖርት ያደረገችው ደግሞ በ22% ወደ 3.5 ቢሊዮን ዶላር አድጓል። የሳውዲ ንጉስ መሐመድ ቢን ሳልማን በፈረንጆቹ 2019 ህንድን በጎበኙበት ወቅት በህንድ 100 ቢሊዮን ዶላር ኢንቨስት እናደርጋለን ሲሉ ቃል መግባታቸው ይታወቃል። ከሰሞኑም ሩሲያ የጀመረችውን ይህንን የዶላርን ማስወገድ ማዕበል ተከትሎ ማዕበሉ ወደ ሌሎች ሀገራትም እየተስፋፋ ሲሆን ለዓለም አቀፍ ንግድ በስፋት ይውል የነበረው የአሜሪካ መገበያያ ገንዘብ ዶላር ከበርካታ የንግድና የሸማቾች ማዕቀፍ እየተገፋ እየወጣ ነው። በርካታ ሀያላን ሀገራትም የራሳቸውን መገበያያ ገንዘብ መጠቀም መጀመራቸው ለአሜሪካ ኢኮኖሚ በጣም አስፈሪ መጻኢ እድሉንም አስደንጋጭ የሚያደርገው እንደሆነ የኢኮኖሚ ተንታኞች በስፋት በመግለጽ ላይ ናቸው። በመጨረሻም በንግስት ኤልሳቤጥ ዳግማዊ ስርዓተ ቀብር ወቅት የተለያዩ ሀገራት መሪዎችና የሀገራት ተወካዮች በአውቶቡስ እንዲጓዙ ሲደረግ የአሜሪካው ፕሬዝደንት ጆ ባይደን ግን በራሳቸው ጥይት መከላከያ ባላት ዘ ቢስት በተሰኘችው ሊሞዚን እንዲጓዙ መደረጉ መነጋገሪያ ሆኗል። በትናንትናው ዕለት የንግስት ኤልሳቤጥ ዳግማዊ ስርዓተ ቀብር መፈጸሙ ይታወቃል። ለዚሁ የቀብር ስነ ስርዓት ሲባል በእንግሊዟ ዋና መዲና ለንደን የሚገኙ የተለያዩ ሀገራት መሪዎችና ተወካዮች ስርዓተ ቀብሩን በአውቶቡስ እንዲጓዙ የዩኬ መንግስት አመራር ሰጥቶ እንደነበር ይታወቃል። መንግስት ይህንን ያደረገው ከደህንነት አንጻር መሆኑን የገለጸ ሲሆን በታሪክ ከፍተኛ ቁጥር ያላቸው የሀገራት መሪዎች በአንድ ጊዜ በለንደን መገኘታቸው ሁሉም የራሳቸው መኪና እንዲጠቀሙ ማድረግ ከደህንነታችን አንጻር የማይታሰብ ነው በማለት ገልጸዋል። ከሌሎች መሪዎችና በተለይ ግን የአሜሪካው ፕሬዝደንት ባይደን በራሳቸው የግል መኪና ዘ ቢስት እንዲጓዙ መደረጉ ግን መነጋገሪያ ሆኗል። በተለይም የኬንያው ፕሬዝደንት ዶክተር ዊሊያም ሩቶ፣ የታንዛኒያው ሳሚሃ ሱሉሁን ጨምሮ የአፍሪካ መሪዎችም በአንድ ባስ ውስጥ ታጭቀው የሚሄዱበት ፎቶ ከባይደን ጋር በማነጻጸር ለአፍሪካ መሪዎች የተሰጠውን ዝቅተኛ ክብር የሚያሳይ እንደሆነ በስፋት ተገልጿል። ምንም እንኳን በስፋት የአፍሪካውያን መሪዎቹ በአንድ አውቶቡስ ውስጥ የታጨቁበት ፎቶ ቢታይም በቤልጅየሙ ንጉስና ነገስት፣ የስፔኑ ንጉስና ነገስት፣ የስዊድን ንጉስና ነገስት፣ የኔዘርላንዱ ንጉስና ነገስት የግል መኪናቸውን አልተጠቀሙም ነበር በማለት አቻ ሊያደርጉና ሊያስተባብሉ ሞክረዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።